ሰላም ሰላም፣ ጤና ይስጥልኝ ውድ የኪዱ አበሻዊት ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩኝ ዛሬ በሌላ አሳዛኝ መረጃ ተመልሼ መጥቻለሁ ማለት ነው። እጅግ በጣም የምንወደው የምናከብረው ተወዳጁ አርቲስት እንዲሁም ደግሞ ለተጨቆኑ ሰዎች ደፍሮ ድምጻቸውን ጠርቶ ድምጽ የሚሆነው ተወዳጁ አርቲስት ባቡጂ ወይንም ደግሞ ጌታቸው እጅጉ ከሞት ከዚህ ዓለም በሞት እንደተለየ ያው መረጃዎች ወጥተዋል ማለት ነው። እንዲሁም ደግሞ እውነት መሆኑንም አረጋግጠናል። እጅግ በጣም በሚያሳዝን ሁኔታ ከዚህ ዓለም በሞት ተለይቷል ማለት ነው። በጣም መስራት የሚችል ገና ልጅ ወጣት ነበረና ብዙ መስራት የሚችል አቅም ያለው ልጅ ነበረ። እንግዲህ በምን መንገድ ወይንም ደግሞ እንዴት እንደሆነ አሟሟቱ ባይታወቅም ወይም ደግሞ ስለመታመሙ የሰማነው ምንም አይነት መረጃ ባይኖረንም፣ ነገር ግን በሚያሳዝን ሁኔታ ህይወቱ እንዳለፈ በሕክምና ሲረዳ ቆይቶ ህይወቱ እንዳለፈ እንዲሁም ደግሞ በሕክምና ቦታ ሰውም አብሮት እንዳልነበረ የተለያዩ መረጃዎች እየወጡ ነው። ያው ምን ያህል እውነት እንደሆኑ እርግጠኛ ባልሆንም ማለት ነው። እጅግ በጣም የሚያሳዝን መረጃ ነው ማለት ነው። እውነት ለመናገር ባቡጂ በጣም ደፋርና ጎበዝ ቀልጣፋ ልጅ ነው። ለተጨቆኑ ሰዎች ብዙ አርቲስቶች ባይናገሩም ባቡጂ ግን አፉን አውጥቶ እየተናገረ ሰው ነው። እኔ በዚህ በጣም ነው የማደንቀው እና እንዲሁም ደግሞ በደንብ መስራት የሚችል ገና ወጣት ነበረ። በጣም ብዙ መስራት የሚችል አቅም ያለው ልጅ ነበረ። እንግዲህ ቀድሞን ተነጥቀናል ማለት ነው። እጅግ በጣም ነው የሚያሳዝነው። ያው ምንጊዜ መስከረም ሲመጣ የሆነ አርቲስት የሆነ ሰው በቃ የሆነ ታዋቂ ሰው ከኢትዮጵያ ውስጥ ይሞታል ብዙ ጊዜ እና በሚገርም ሁኔታ ባለፈው እያስታወስኩት ነበር ትርፌ ወይም ደግሞ ሰብለ ምናምን በቃ ብዙ ሰዎችን አብዛኛውን ጊዜ ከነሐሴ እስከ መስከረም መጨረሻ ባለው ጊዜ ውስጥ የሆነ ታዋቂ ሰው ኢትዮጵያ ውስጥ ይሞታል እና እየገረመኝ ነበረ። በሚገርም ሁኔታ ዛሬ ሳይ አላመንኩም ነበረ። መጀመሪያ ቲክቶክ ላይ ነው ያየሁት፣ ከዛ እንዴ ብዬ ሌሎች ቦታዎች ማለት እርግጠኛ የምሆንባቸው መረጃ በትክክል አጣርተው የሚያቀርቡ ፔጆች ጋር ገባሁኝ። እውነት ነው ማለት ነው እና እጅግ በጣም ነው የሚያሳዝነው። ባቡጂ ነፍስህ በሰላም ትረፍ። እጅግ በጣም ያሳዝናል። እንግዲህ እንደሚወራው ከሆነ የሞትክ ወይንም ደግሞ በሞትክ ሰዓት አጠገብ ሰው እንዳልነበረ የተለያዩ ነገሮች እየተወሩ ነው። እንግዲህ እርግጥ ምን ያህል እውነት ይሁን እንግዲህ ስለማናቅ ስለዛ ጉዳይ ብዙ ማውራት አልፈልግም። ግን በጣም መስራት የሚችል ወጣት ነበረ። ብቻ ግን ነፍስህን ይማረው። በጣም ነው የሚያሳዝነው። የእውነት ነው የምላቸው። ምክንያቱም አንዳንዴ የሆነ ሰው መታመሙን እንኳን ቢያንስ እንኳን ተሰምቶ ይሄ ሰው እውነት መታከሚያ አጥቶም ከሆነ እንደሚባለው ተቸግሮም ከሆነ ህዝቡ ማወቅ ነበረበት። አርቲስት የህዝብ ልጅ ነው እንደሚባለው ለህዝብ ማሳወቅ ነበረባችሁ አርቲስቶች ብዬ አስባለሁ። ምክንያቱም አርቲስቶች የራሳችሁ የሆነ ነገር ሊኖራችሁ ይገባል። ስለ እናንተ ህዝብ ማወቅ ያለበትን ነገር ማሳወቅ የምትችሉበት የሆነ ማህበር ቢኖራችሁ እኔ እንደ አንድ ሶሻል ሚዲያ ተጠቃሚ ደስ ይለኛል። ምክንያቱም እንደዚህ አይነት ችግሮች ሲያጋጥሙ ብዙ ጊዜ የሆነ ችግር ሲያጋጥም በጣም ታዋቂ የሆነ አርቲስት ካልሆነ ዝም ብሎ ወይንም ደግሞ ብዙም ታዋቂ ያልሆነ ወይንም ደግሞ ልታይ የሚል አርቲስት ካልሆነ በስተቀር ለህዝቡ መረጃው አይደርስም። ምክንያቱም ያው ሶሻል ሚዲያ ተጠቃሚ ከሆነ ምናልባት ወይ ራሱ ያሳውቃል ወይ የሆነ ነገር። እንደዚህ ደግሞ ሶሻል ሚዲያ ተጠቃሚ ያልሆኑ ወይንም ደግሞ ብዙ ወደ ሚዲያው የማይመጡ ሰዎች፣ ስራቸው ላይ ብቻ የሚያተኩሩ ሰዎች ችግር ሲደርስባቸው፣ እንደዚህ አይነት ነገሮች ሲደርሱባቸው ህዝቡ አያውቅም ማለት ነው። አሁን ይሄ ልጅ ባቡጂ ማለት ነው እውነት እንደሚባለው በእንደዚህ በሚወራው አይነት መንገድ ከሆነ የሞተው እጅግ በጣም ለኢትዮጵያውያን ጸጸት ነው የሚሆነው። ምክንያቱም ለማንም ሲሰበሰብ የሚውል ገንዘብ ለሱ መሆን የሚያቅተው ኢትዮጵያዊ አይኖርም ነበረ፣ ይሄ ነገር ለህዝብ ይፋ ቢወጣ ማለት ነው። እና በጣም ነው የሚያሳዝነው እውነት እንደሚወራው ከሆነ። ካልሆነም ደግሞ እንግዲህ እግዚአብሔር በህመም ከሆነም ምናልባትም የሚወራው መረጃ ውሸት ከሆነ እንግዲህ እግዚአብሔር የፈቀደው ነው የሚሆነው። ነፍስን በሰላም ትረፍ እንላለን። በዚህ አጋጣሚ እንወድሃለን ባቡጂ። በጣም እኔ እንጃ አላቅም፣ በጣም ነው የደነገጥኩት። የእውነት ነው የምላችሁ። በጣም ማለት በጣም መስራት የሚችል ልጅ ነው እና ምንም አይነት ስለሱ ህመም ሆነ ክፉ መልካም ነገር ሳንሰማ በእንደዚህ አይነት መልኩ ማረፉን ስንሰማ ትንሽ ያስደነግጣል እና ነፍስ ይማር ማለት እፈልጋለሁ። እንዲሁም ለወዳጅ ዘመዶቹ ለአድናቂዎችህ
እግዚአብሔር ያጽናናችሁ ማለት ፈልጋለሁ። ይህንን ለእናንተ ለማስተላለፍ ያህል ነው። ቪዲዮን ከወደዳችሁት ላይክ፣ ሼር አድርጉ። ሰላም ሁኑ። ቻው ቻው።